ተመልካቾቼ ተመልሰን ተገናኝተናል። ቀለል ያለ ድንች በካሮት አሰራር እንዴት አድርጌ እንደምሰራ ሳያያችኋለሁ። ካሮት፣ ቀይ ሽንኩርት፣ ሽሪምራ የተከተፈ፣ ፐርሲሊ፣ ድንች፣ ቃሪያ፣ ነጭ ሽንኩርትና ዝንጅብል እንደዚህ ያስፈልገናል። ዘይት፣ ጨው አድርገን ያአትክልት ማጂ ተጠቅመን እንዴት አድርገን እንደምሰራ ሳያያችኋለሁ። ተከታተሉ። ተመልካቾቼ መጀመሪያ መጥበሻዬን አግኝቻለሁ። ትንሽ ዘይት አደርጋለሁ። ከዛ በመቀጠል ሽንኩርቴን፣ ሽንኩርቱ በደንብ እስከሚቀላ ድረስ ጥበሱት። ከዛ በመቀጠል ማጂ መረቁን እንደዚህ ጨፍልቄ እዚህ ላይ አደርገዋለሁ። አሁንም በዛው ተከትዬ ልክ ሽንኩርቱ በስሏል ካሮቴን አርጌ እንደዚህ ጠብሰዋለሁ። ትንሽ ውሃ ማጂውን እንዳያሳርርብን አድርገን እንጠብሰዋለን። ልክ እንደዚሁ እየበሰለ አንድ ማንኪያ አሁን ትንሽ ውሃ አድርጌበታለሁ። አያርም። ልክ እንደዚሁ እየበሰለ አንድ ማንኪያ ነጭ ሽንኩርት አደርግበታለሁ። ምክንያቱም ነጭ ሽንኩርት ነው ዋናው ለድንችና ካሮት የሚያጣፍጥላችሁ። እሱ እንደዚህ ለውሳችሁት አገናኙት። ከዛ ካሮቱ ይብሳል። ተመልካቾቼ ልክ አሁን እንደዚህ ካሮቱን ስትመለከቱት ግማሽ መብሰሉን ስታዩ ድንቻችሁን አስገቡት። ከፈለጋችሁ እርድ ማድረግ ትችላላችሁ። እኔ እርድ ማላረገው የማጂውና የነጭ ሽንኩርት ቴስት ስለምፈልግ ነው። በእርድ አድርጋችሁ መስራት ትችላላችሁ፣ አገራችን እንደምንሰራው ማለት ነው። ግን ይሄኛውን ሞክሩት። አሁን ግማሽ በስሏል ካሮቱ፣ ለዛ ነው ድንቹን ያስገባሁት። አሁን ሁለቱን በራሱ ባለው ውሃ በዚህ እየተጠበሰ ይበስላል። እንደምትመለከቱት እየተጠበሰ እየበሰለ ነው። አሁን ማረገው ምንድነው ፍሬሽ ፐርሲሊ እንደዚህ ገርደፍ ገርደፍ አድርጌ ያዘጋጀሁትን አረግበታለሁ። አሁን እንደዚህ ሆኖ እየተጠበሰ ድንቹ ይበስላል። ውሃ አታርጉበት። ተመልካቾቼ እንደዚህ በራሱ ጥብስ ካለ በኋላ እንዳይዝባችሁ፣ አሁን ከተጠበሰ በኋላ ነው የምታደርጉት። በጣም ትንሽ ውሃ ታደርጉበታላችሁ። በዛው ድንቹን ያበስለዋል። ከተጠበሰ በኋላ ነው የምታደርጉት፣ ምክንያቱም ነጭ ሽንኩርትና ዝንጅብሉ ቂጡ እንዳይዝባችሁ ማለት ነው። ከዛ ድንቹ እስኪበስል ድረስ ቀስ እያላችሁ ለሰስ ባለ እሳት ትጠብቁታላችሁ። ትንሽ ውሃ ካረኩ በኋላ አሁንም ትንሽ ደረቅ ፐርሲሊ ያለኝ እርጥብ አድርጌበታለሁ። ትንሽ ደረቅ ፐርሲሊ ያረኩበት። ጨው ከፈለጋችሁ አድርጉ፣ ምክንያቱም ማጂው ጨው ስላለው ጨው እንዳይበዛባችሁ። ትንሽ ቁንዶ በርበሬ ያረኩበት። ልክ ትንሽ ውሃውን ሲመጥ አወጣዋለሁ ማለት ነው። ተመልካቾቼ ምግባችን ደርሷል። አሁን የመጨረሻ የማደርገው ምንድን ነው? ቃሪያ፣ የተከተፈ ቃሪያ አረግበታለሁ። ሰርታችሁ ሞክሩት። በሚቀጥለው የምግብ ዝግጅት እስከምንገናኝ በሰላም ያገናኘን። ባይ